የትግራይ ምዕራባዊ ዞን ህዝብ በወራሪና ተስፋፊ ኃይሎች አሸባሪነት ቤት ንብረቱን ጥሎ በተለያዩ መጠለያ ጣቢያዎች ተፈናቅሎ እንደሚገኝ ይታወቃል። ጀነራል ምግበይ ኃይለ ከምዕራባዊ ዞን የተለያዩ አካባቢዎች ተፈናቅለው መጠለያ ጣቢያ ውስጥ ከሚገኙ የምዕራብ ተፈናቃዮች ጋር 47ኛውን የካቲት 11 በዓል አከባበርን መሰረት በማድረግ ባደረጉት ቆይታ ከአንድ ሚሊዮን በላይ የሚገመት የምዕራብ ትግራይ ነዋሪ ተፈናቅሎ እንደሚገኝ አውስተዋል። ይህ ህዝብ ራሱን ችሎ ለመላው የትግራይ ህዝብ መትረፍ የሚችል የነበረ ቢሆንም እንኳን በአሁኑ ሰዓት ግን በተራቆተ ኑሮ ላይ ሆኖ የሰው እጅ ጠባቂ ለመሆን መገደዱን አንስተዋል። ካብ 7 ክሳብ 1 ሚሊዮን ፅጋዕ ትግራዋይ ኣብ ምዕራብ ትግራይ ዝነበረ ብሙሉ ተፈናቂ እዩ ምምራት ኣይኮነ ከአንድ ሚሊዮን በላይ የሚሆን የምዕራብ ነዋሪ ተፈናቅሏል። በጣም አምራች ከሚባሉ የትግራይ ቦታዎችን ይህ ህዝብ ዋነኛው ነው። ህዝቡ ወደ ሱዳንና ወደ ሌሎችም ሄዷል። የቀረውም እጅና እግሩን አጣምሮ በአግባቡ ሳያለማ ቆጭ ብሏል። ትልቁና አምራቹ የሚባል ኃይል ነው ከልማት መንገድ ውጭ ሆኖ እየኖረ ያለው። በዚህም እርዳታ ተመልካች ለመሆን ተገዷል። ጀነራል ምግበይ አክለውም በተለያዩ የትግራይ አካባቢዎች በተፈጠረው ሁለንተናዊ ከበባ ሳቢያ ተንሰራፍቶ የሚገኘው የረሃብ ውጥረት እንዴትና በምን መልኩ መፍትሄ ማግኘት እንዳለበት ቀዳሚ ጉዳይ መሆኑን የገለጹ ሲሆን በዚህም የትግራይ ህዝብ ለማንነቱና ለህልውናው ሳይደራደር በመታገል ፋሽስትና ወራሪ ኃይሎች በትግራይ ህዝብና መንግስት የቀረበላቸውን የሰላም ጥሪ የሚቀበሉ ከሆነ መልካም፣ ካልሆነ ግን የትግራይ ህዝብ ቀድሞም ቢሆን ወዶ ሳይሆን ተገዶ የገባበትን የራስን እድል በራስ የመወሰን መብት በክንዱ ለማክበር እንደሚገደድ አመላክተዋል። ስሜት ያቶ ነበር እዚ ነው ይጸንሐ ይኽል ክንፈትሐላ በትግራይ ረሃብ ገብቷል። ይህ ረጅም ጊዜ መቆየት የለበትም፣ ልንፈታውም ይገባል። እንዴት እንፍታው ነው ዋናው ነገር። አሁንም ቢሆን እንደ አንድ ትግራዋይ በብሔራዊ ማንነታችንና ክብራችንን የራስን እድል በራስን የመወሰን መብታችን ላይ ሳንደራደር በሁለት መንገዶችን ሊፈታ ይገባል። እነዚህም ህጋዊና ሰላማዊ በሆነ መንገድ አሊያም በክንዳችን ይሆናል። በትግራይ ህዝብ ላይ የተዘረጋው የከበባ ወጥመድ ፖለቲካዊ ጉዳይ ብቻ አለመሆኑን ያወሱት ጀነራል ምግበይ ኃይለ ይልቁንስ የማንነት ጉዳይ ሆኖ በህይወት የመኖርና አለመኖር ተፈጥሯዊ መብትን የሚጋፋ በመሆኑ ጦርነቱ በሰላምና ድርድር የማይፈታ ከሆነ የትግራይ ህዝብ እንደ ህዝብ የህልውና መብቱን ለማስቀጠል ተደራጅቶ መታገል ብቸኛው አማራጭ መሆኑን አስገንዝበዋል። ናይ ፖለቲካ ጉዳይ ጥራሕ ኮነን ኮይኑ ዘለሎ ሁኔታው የፖለቲካ ጉዳይ ብቻ አይደለም፣ እንደ ህዝብ የመኖርና ያለመኖር ጉዳይም ሆኗል። ስለዚህም የትግራይ ህዝብ እንደ ህዝብ መኖር አለበት። ለዚህም ተደራጅቶ ነው መታገል ያለበት።